ድሬትዮ ሚዲያ በህዳር 1/2011 ዓመተ ምህረት በዕለተ ቅዳሜ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። በኢትዮጵያ በአሰተኛ ንግድ ፍቃድ የሚንቀሳቀሱ 124 ድርጅቶች መኖራቸው ተረጋገጠ። በኢትዮጵያ በአሰተኛ ንግድ ፍቃድና ማንነት የሚንቀሳቀሱ 124 ድርጅቶች መኖራቸው በጥናት መረጋገጡን የገቢዎች ሚኒስቴር አስታውቋል። እስካሁን ማንነታቸው ሊጨበጥ ያልቻለው እነዚህ ድርጅቶች ህጋዊ ከሆኑ ነጋዴዎች ጋር ከ4 ቢሊዮን ብር በላይ የሆነ ግብይት መፈጸማቸውም ተደርሶበታል። ህገወጦቹ ድርጅቶች በዚህ ግብይት አማካኝነት መንግስት ማግኘት የሚገባውን ከፍተኛ መጠን ያለው ገቢ አሳጥተዋል። የገቢዎች ሚኒስቴር በበጀት ዓመቱ የመጀመሪያ ሩብ ዓመት የስራ አፈጻጸምና በቀጣይ መወሰድ ባለባቸው እርምጃዎች ላይ ትላንት መግለጫ ሰጥቷል። በተጠቀሰው ወቅት መሰብሰብ የነበረበት 3.1 ቢሊዮን ብር በላይ የሀገር ውስጥ ገቢ ሊሰበሰብ እንዳልቻለ ነው በመግለጫው የተመለከተው። ገቢው መሰብሰብ ያልቻለው ደግሞ በዋነኛነት የህግ ተገዥነት ባለመኖሩ በሚፈጸም ህገወጥ ተግባር መሆኑን በሚኒስቴሩ የህግ ማስከበር ዘርፍ ሚኒስትር ዴኤታ አቶ ዘውዴ ተፈራ ገልጸዋል። በሩብ ዓመቱ 15472 ግብር ከፋዮች በየወሩ የሰበሰቡትን የተጨማሪ እሴት ታክስ ያሳውቁ ነበር ያሉት ሚኒስትር ዴኤታው፣ ከዚህ ውስጥ ከክፍያ ጋር ያሳወቁት ግን 5539 ብቻ መሆናቸውን ይገልጻሉ። በተመሳሳይ 6028 ግብር ከፋዮች ተመላሽ የጠየቁ ሲሆን 3860 ባዶ ወይም ምንም አልሰራንም በሚል ያሳወቁ መሆናቸውን አስረድተዋል። እንደ ሚኒስትር ዴኤታው ገለጻ በአጠቃላይ 64 በመቶ የሚሆኑ ግብር ከፋዮች ተመላሽ ይደረግልን ወይም አልሰራልም በሚል ምንም አይነት ግብር ገቢ አላደረጉም። ይህ የተከሰተበት ምክንያት ለማጤን ሚኒስቴሩ ዝርዝር ጥናት ያካሄደ ሲሆን በጥናቱ መሰረትም ዋነኛው ችግር የህገወጥ ደረሰኝ መጠቀምና የህገወጥ ግብይቶች መበራከት መሆኑን ነው አቶ ዘመዴ የተናገሩት። ያለምንም የእቃ ወይም አገልግሎት ልውውጥ ደረሰኝ ብቻ በማቅረብ በኮሚሽን አማካኝነት የሚሰሩ ድርጅቶች መኖራቸው በጥናት ተለይቷል ነው ያሉት። በዚህም በአሰተኛ የንግድ ፍቃድ መታወቂያና አድራሻ እንደዚሁም መተዳደሪያ ደንብና ውል የሚሰሩ 124 ድርጅቶች መለየታቸውን ሚኒስትር ዴኤታው አስታውቀዋል። እነዚህ ድርጅቶች ህጋዊ ከሆኑ ነጋዴዎች ጋር ከ4 ቢሊዮን ብር በላይ የሆነ ግብይት መፈጸማቸው መንግስት ምን ያህል ገቢ እያጣ መሆኑን አመላካች ነው ብለዋል። ድርጅቶቹ አገሪቱ ከንግዱ ስራ ግብር ማግኘት የሚገባትን ገቢ በከፍተኛ ደረጃ እያሳጡ ነው ያሉት ሚኒስትር ዴኤታው ህጋዊ ግብር ከፋዮች ከህገወጦች ጋር ግብይት በመፈጸም የወንጀል ተባባሪ ከመሆን ራሱን እንዲጠብቅ መልእክት አስተላልፈዋል። በዚህ ወር ብቻ 383 ድርጅቶች በአሰተኛ ደረሰኝ ሲሸጡና በገበያው ላይ ያልተገባ የዋጋ ጭማሪ እንዲፈጠር ሲያደርጉ መገኘቱን አቶ ዘመዴ ጠቁመዋል ሲል ኢዜአ ዘግቧል።